በሀገራችን በጣም ጥሩ ባህል አለ። ሰውና ሰው ማለዳ ሲገናኝ የሚለዋወጠው ሰላምታ ነው። የሚገናኘው በሰላምታ ነው። እንዴት አደርክ? እንዴት አደርሽ? ወዴት ትሄዳለህ? ወዴት ትሄጃለሽ? በዚህ አንዱ በጠዋት ተነስቶ ጠብ ፍለጋ ወጣ አሉ። ጠብ ፍለጋ ወጣና ትንሽ እንደሄደ ሌላ አገኘውና ወዴት ትሄዳለህ? እንዴት አደርክ? ደህና አድሬያለሁ። እንዴት አደርክ? ወዴት ትሄዳለህ? ጠብ ፍለጋ ነው የሚሄደው። ከአንተ ጋር ደግሞ ማን ይጣላል? ማን አባክ አይጣላኝም ብሎ እዚያው ከሱ ጋር ግብ ግብ ገጠመ ይባላል። በህይወታችን ውስጥ ህይወት የምንለው ራሱ ሰላም ነው። ሰላም ከሌለው ህይወት አይደለም። ህይወትን መያዝ፣ መንከባከብ፣ መጠበቅ ግዴታችን ነው። የቤተሰብና የማህበረሰብ ሰላም የሚመጣው ከሌላ ቦታ በፖስታ ቤት ወይንም በፌስቡክ ወይንም በዘመናዊ ሚዲያ አይደለም። እያንዳንዱ ሰው ሰላም ተሰጥቶታል። እያንዳንዳችን የሰላም ባለቤቶች ነን። ያንን ሰላም በእንክብካቤ መያዝ ደግሞ የእያንዳንዳችን ፋንታ ነው። በሀገራችን አባባል ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል። አሁን ማን ይስፋው ይሄንን የተቀደደውን? በተቻለን መጠን ያለንን አውቀን አክብረን መያዝ ያለብን ነው። ይህን ከሰው አይደለም የምናገኘው፣ ከላይ የተሰጠን ስለሆነ ለሴትም ለወንድም እኩል የተሰጠ ስለሆነ ሚናችንን አውቀን ስራችንን ተገንዝበን ኃላፊነታችንን መወጣት ያለብን ነገር ነው። ከአካል አንዱ ክፍል ቢታመም ሁሉም ይታመማል። አንዱ ክፍል ከታመመ አፍንጫ ሲመታ ዓይን ያለቅሳል የሚባለው እንደዚያ ነው። ስለዚህ እኛ የተሰጠንን ይህንን ክቡር የሆነውን ታላቅ የሆነውን አክብረን ካልያዝነው ይበላሻል። ይህንን ሰው እንዲያበላሽብን አንፈልግም። ንጹሕ ጋቢ ለብሶ የወጣ ሰው ማንም በጭቃ እንዲነካበት ይፈልጋል? አባቴ ይፈልጋሉ? እንዲህ ያለ ቆንጆ ጋቢ ደርበው መጥቶ አይፈልጉም። አይደለም እኔ ጋቢ ስለሌለኝ በቅናት ተነስቼ ጭቃ ብቀባ እኔ ራሴ ጭቃ ነኝ ማለት ነው። ይሄ በፍጹም መሆን የሌለበት ነገር ነው። እኛ ሁላችንም እንደዚያ መከባበርና መጠባበቅ ያለብን ነገር ነው። ሰላም ነው። የአንዱ አካላችን ብልት ከሌላው ይበልጣል ማለት አይደለም። ታማሚው ሌላውን ያውካል። ሌላው እንዳይታወቅ እኛም እንዳንታወቅ አጥብቀን መያዝና መጠበቅ አለብን። ጉልቻ በሀገራችን የታወቀ መሳሪያ ነው አይደለም? ጉልቻ ስንት እግር አለው? አቶ ፍስሐ ቤት ሶስት እግር ነው ያለው። እኔ ቤት ምን ያህል እንደሆነ አላውቅም፣ አላየሁም። ከሶስቱ አንዱ ቢለግም ድስቱን ይሸከማል? አይሸከምም። ስለዚህ ሰላምን እኛ ራሳችን የተቀበልነው ከፈጣሪ እጅ ስለሆነ እርሱ አካሉ ሆኖ እኔ ተቀባዩ ሆኜ ጎረቤቴ ከኔ ጋራ ያለው ሶስተኛ ጉልቻ ሆኖ ያንን መሸከም አለብን ማለት ነው። ሰላም ማለት ሕይወት ማለት ነው። የምንተነፍሰው ማለት ነው። ጠዋት ተነስተን የምናስተጋባው ያንን ሰላምታ ነው። ስለሆነም እኛ እያንዳንዳችን የየራሳችንን ኃላፊነት መወጣት
አለብን። አንዱ ሸህሙን ካላላና ሚዛናዊ ካልሆነ ሰላም ትሰጋለች፣ ታሰጋማለች። ይህ እንዳይሆን በተቻለ መጠን ሰላምን መጠበቅ ማክበር ያስፈልገናል። የምንበላበትን ሳህን በትክክል አሳምረን ካልያዝነው ከአንድ ጊዜ ጥቅም በኋላ ይጣላል። ያ እንዳይሆን ነው። ሰላም መኖሩን ደግሞ የምናረጋግጠው ሚኒስቴር ምክር ቤት ስለተቋቋመልን አይደለም። ሰላምን ማወቅ የምንችለው ሰላምን የምንይዘው እያንዳንዳችን የዚያ ሰላም ባለቤት ሆነን የሰላሙ ጠባቂዎች መሆን ስንችል ነው። ሰላም በውክልና የሚሆን አይደለም። ለሰላም ተጠያቂ የሚሆንም የሚደረግም ሌላው ሰው አይደለም፣ ራስ ነው። የኔን ሰላም የሚያደፈርስ ሰው ካለ ያንን ሰው እንዴት አድርጌ ነው የኔን ሰላም እንዳያውቅ ሰላሙንም እንዳያጣ ህብረተሰቡም ቤተሰቡም ሰላም እንዲሆን ማድረግ ያለብኝ ምንድን ነው? በቃላትና በሀሳብ ጦር ሜዳ ውሎ ማታ ቤት ሲገባ በሰላም ያዋልከኝ አምላክ በሰላም አሳድረኝ ብለን ስንል ሰላም ነው ማለት ነው? አይደለም። ሰላም የቃላት ቅምዝምዝ የምዳቋን ቀንድ አይሰብርም። ሰማችሁኝ? የሰላም የቃላት ቅምዝምዝ የምዳቋን ቀንድ አይሰብርም፣ የሰውን አጥንት ግን ያነካክታል። የምንለውን ማወቅ አለብን። የምንለውን አውቀን ከሰላም ጋር ምን ግንኙነት አለው ብለን የለውም ብለን ካወጣን ካወረድን በኋላ መናገር ነው እንጂ እንዲሁ ዝም ብለን የወረወር ነው ከሆነ አጥፊ ነው። ከዚያ ከጥፋት እንድንጠበቅ ያስፈልጋል። የአካልም ጤና ሙሉ ለሙሉ ጤና ነው ልንል የምንችለው ደህና ስላልን አይደለም። ጤናችን መጠበቁን፣ አእምሯችን መጠበቁን፣ ሰላማችን መጠበቁን፣ ጎረቤታችን መጠበቁን፣ ቤተሰባችን መጠበቁን፣ ሁለንተናችን መጠበቁን እናውቃለን። በዚያ ነው የምናውቀው። እያንዳንዳችን ደግሞ ሚና አለን። 11 ኳስ ተጫዋቾች አንድ ላይ ገብተው አንድ ጎል ሲያስገቡ 11ዱም ይጨፍራሉ። ኳሱን ግን መጥቶ ያስገባው አንዱ ነው። ሌላው አቀበለ፣ ሌላው አመጣ እና ጎል ገባ። ድሉ የሚወሰነው የሚቆጠርለት ላገባው ብቻ ሳይሆን ለዚያ ለቡድኑ በሙሉ ነው። እኛ የቡድን አባሎች ነን። ሚናችንን እንጫወት፣ የሚጠበቅብንን እናድርግ። እንዲሁ ዝም ብለን ብቻ መሮጥ አዋጣንም ለማለት ነው። ልክ የአካል ጤንነት መጠበቅ እንዳለበት ሁሉ ሰላምም እንደዚሁ መጠበቅ አለበት። ስራችን ብለን መጠበቅ ያለብን ነገር ነው። ድሮ ተማሪ ሆኜ ሁለተኛ ደረጃ ትምህርት ቤት እስጢፋኖስ በየነ ከአስመራ መጣ፣ ተፈራ ቱቃኔ ከቦረና መጣ፣ እኔ የመሃሉ ተገናኘንና አንድ ትምህርት ቤት አንድ መኝታ ቤት ተመደብ። አንድም ቀን በሶስት ዓመት ውስጥ አንተ ከዚያ ነህ፣ አንተ ከዚያ ነህ፣ እኔ ከዚህ ነኝ የተባባልንበትን ጊዜ አናስታውስም። አንዳችን ከአንዳችን ለመማር በጣም ዝግጁዎች ነበር፣ በጣም ክፍት ነበር። ስለ አስመራ ስለማወቅ፣ ስለ ቦረና ስለማወቅ፣ ስለ መሃል ደግሞ ማወቅ የእኛ ስራ ይሄ ነበረ። ትስስር ነበረን። እነዚያን ልጆች ዛሬ ናፈቃቸዋለሁ። እንደ አጋጣሚ ሆኖ እስጢፋኖስ የለም፣ ሄዷል። ተፈራም የለም፣ ሁለቱም የሉ። ስማቸውና ሕይወታቸው ስራቸው ግን ከኔ ጋር አለ። አንድም ቀን
አንድም ቀን ተነታርከን አናውቅም። ምን ጎደለ? እንዴት ልርዳ? ምን ላገዝ? ተባብለን ነው የነበርነው እንጂ አንተ ከዛና አንተ ሄነ አንተ አጭርና አንተ ቀይነ አንተ ጠቆርና አንተ ምን ተስከጭነ ወፍራምነ አይደለም የምንባባል የነበረው። አንተ የሚያስፈልግ እኔ ይሄን ፈልጋለሁ ካለ ሸሚዜን አውጥቶ ይለብሳል። በሶስቱ አመት ውስጥ የልብስ ልብሳችን እንዱ እንደ ተዋዋስነ ነበረ። የስጢፋኖስ አማርኛ በልኩ ነበር፣ ግን ያንን አሟልተን ነው የምንገናኝ የምንነጋገር ነበረው። እርሱ እኔ አማርኛ አይገባኝምና አያዝ ያስቸግረኛልና ብሎ አማርኛ እንትን አይለም፣ እሱም ይፍጨረጨራል። እናም ደግሞ እኛ እናከልለታለን እና ደህና እንወጣ ነበር። አላማችን ትምህርት ቤት እስካለን ድረስ አላማ አለን። አላማ ነው የመጣ ነው። አላማችን ስተን አይደለም። እነዚህ አክቲቪስቶች የምትሏቸው እኮ ወደ ግራ የሚያማስሉ ናቸው። እኛ የምንፈልገው ወደ ቀኝ እንዲማሰል ነው። ጀርመንና አሜሪካ ራሽያ ቡና ቀረበላቸው። አንዱ ወደ ቀኝ እንዲህ ያማስላል ጀርመኑ፣ ራሽያዊው እንዲህ ያደርገዋል፣ አሜሪካዊ ደግሞ እንዲህ ይላል። ማን ምን ለማድረግ ነው አላማው? አላማው ምንድን ነው? ስኳሩን ለማዋሃድ ነው። ሌላ ነገር የለውም። እነዚህ አክቲቪስቶች የተባሉት ለእኛ ነው የሚሰሩልን ወይንስ በእኛ ላይ ነው የሚሰሩብን? ማወቅ አለብን። አላማ ቢሶች መሆን የለብንም። እንዴት አድርገን አላማ ቢሶች እንሆናለን? አላማ ቢስ የሆነ አገርን አይገነባም፣ ለራሱም አይሆንም፣ ለጎረቤቱም ለቤተሰቡም አይሆንም። ታዲያ ከሱ ጋር ምንድን ነው የሚያነታርከን? አላማ ያለው ሰው ያለው ተማሪ ተምሮ ወጥቶ ወደ አላማው ይሰማራል። አገር መሪ የሚባለው ስለተወለደ ብቻ እኮ አይደለም፣ ጥሮ ግሮ እዛ ስለደረሰ ነው። ሻለቃ መሮጥ የጀመረው ከዚያ በፊት ነው፣ ሻምፒዮን ከመሆኑ በፊት ነው። ጥሮ ግሮ ነው እዚህ የደረሰው፣ ስማችንን ያስጠራው። የአገር መሪ ማለት እኮ ነው፣ ሌላ ነገር አይደለም። የአገር መሪ ማለት እዚያ ስለተቀመጠ አይደለ? ይሄ እኮ የአገር መሪ ነው። እንደዚህ ምን መከባበር ለምንድን ነው የሚያቅተን? ሰው ሁሉ ደግሞ መበልጸግ ይፈልጋል። እኔ የብልጽግና ፓርቲ አባል አይደለሁም፣ ገና አልተጠየቅኩም። ስጠየቅ እሱን መልሳለሁ። ሰው ሁሉ መበልጸግ ይፈልጋል፣ በሰላም መኖር ይፈልጋል፣ ጤንነቱ እንዲጠበቅለት ይፈልጋል። አይደለም እንዴ? መቀሌ ጤንነት አይጠበቅም? ባህር ዳር ጤንነት አይጠበቅም? እኔ ከዚህ ተነስቼ በአላማጣ አድርጌ በመቀሌ አድርጌ በጎንደር በባህር ዳር ወደታች ስመለስ ሰው አንድ አይነት ነው። ንፍሮውን ሲያዘግነኝ፣ ጠላውን ሲያስጎነጨኝ እንደዛ ነው። እኔ የማውቀው ይሄ ነው። እኔ የማውቀው ኢትዮጵያ የሌሊት ተነስቶ መጋደልና መጨፋጨፍ፣ ማፈናቀል፣ አንተ እዚህ አይደለም፣ አንቺ እዚህ አይደለሽም። ከየት እንደመጣን እኛ አናውቅም። እርግማንም ከሆነ እግዚአብሔር ያንሳልን። እንግዲህ አቁም ሳይሉኝ አለቆቼ እኔም ልጠንቀቅ። ሕይወት ዋጋ ያለው ነገር ነው። ዋጋ ያስከፍላል። ያለ ዋጋ ሕይወት የለም፣ ያለ ዋጋ ሰላምም የለም። ስለዚህ ዋጋ ያለውን ሰላም ለምን እናራክሰዋለን? እያንዳንዱ ሰው ተጠያቂነቱን ኃላፊነቱን አሟልቶ መወጣት ይጠበቅበታል። ከአንድ ሰው ብቻ አይደለም፣ ከማህበረሰቡም ይጠበቅበታል።
እያንዳንዱ ሰው የሰላም መልእክተኛ እንደሆነ መቀበል ብቻ ሳይሆን ለሰላሙም ዘብ መቆም ብቻ አይደለም፣ ለሰላሙ መኖር ያስፈልጋል። ሰላም ከሌለ ምን መኖር አለ? እኔ በጣም የሚገርመኝ ነገር ግራ የሚገባኝ ነገር ተማሪ አልማርም ይላል። ተማሪ ገና የሚፈልገውን እንኳን ሳያውቅ አጣርቶ ሳያውቅ ከምድር ተነስቶ አልማርም ይላል። ፖለቲከኛ ልሁን እንዴ? ፖለቲካ እስከዚህ ርካሽ ነው እንዴ? አባብያ አንተ ማስተርስህን ሰርተህ ስትመጣ ለፖለቲካ ኃይለ ሥላሴ ይውረድ ብለህ አድቮኬት ስታደርግ ፖለቲካ ይሄን ረክሶብህ ነበር እንዴ? አይደለም፣ አይደለም። ይሄ ሰው ህይወቱን በሙሉ በፖለቲካ ያሳለፈ ነው። ነገር ግን የትም ግንባር ሄዶ አልተዋጋም። ስትራቴጂ ነው የሚያወጣው የሚቀይሰው፣ አላማ ነው የሚፈልመው። ኃይለ ሥላሴ ይውረድ ብሎ አድቮኬት ሲያደርግ ነበረ። እኛ ተማሪዎች ሆነን እና እኛ ሁላችንም ብለን ነበር በጊዜው እንፋሎታችን ሲበርድልን እኛም የወረገብ ብለናል። በጊዜው የማይረግብ የለም። እንግዲህ እናንተም ወጣቶች የሆናችሁ ጆሮ ካላችሁ እባካችሁን ስሙ። እባካችሁን የቆማችሁለትን የተጠራችሁለትን እድሜያችሁ የሚፈቅደውን ትምህርታችሁን እባካችሁን ተማሩ። እባካችሁን ወደ ትምህርት ቤታችሁ ተመለሱ። ድንጋይ መወርወር ማንንም አያዋጣ። ድንጋይ የምትወረውረው ምዳቋም የለም ውሻም የለም፣ ያለው ሰው ነህ። ሰው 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 ሆነን እንገኝ። ሰውን የፈጠረው አምላክ እያንዳንዳችንን የፈጠረን ለዓላማ ስለሆነ በዓላማው እንቁም። ያ ዓላማ በህብረት መኖር ነው። ያ ዓላማ ኢትዮጵያዊ መሆን ነው። እግዚአብሔር መልካም ኢትዮጵያውያን ያርገን።